ብንወድቅም አጓራችንን አራክፈን እንነሳለን እንጂ እዛው ወድቀን እዛው ከአፈሩ ጋር ተላምደን አንቀርም። እንነሳለን። ለጉዟችን ደግሞ ስንቅ የሚሆነንን ኃይል አግኝተን እንነሳለን። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያስብን ወደ ዛሬው መልእክት ደግሞ እናልፋለን። አብራችሁን ቆዩ። አንድ አነቃቂ ንግግር ተናጋሪ የሆነ ሰው ንግግር እያደረገ በመሃል 100 ብር አወጣና ለተመልካቹ ወይም ደግሞ ለታዳሚው ይህን 100 ብር የሚፈልግ አለ ብሎ ጠየቀ። እንዲህ ብሎ ሲጠይቃቸው ሁሉም ታዳሚዎች እጃቸውን አወጡ። እርሱም እንደዚህ ያላቸው፣ ይህን 100 ብር ለአንድ ሰው ሰጣለሁ። ከዛ በፊት ግን አለና የያዘውን ብር ጭምድድድድ አደረገው። ቀጥሎም እንደዚህ ያላቸው፣ አሁንስ ይህን 100 ብር የሚፈልግ አለ ብሎ ታዳሚውን እንደገና ሁለተኛ ጥያቄ ጠየቃቸው። እንዲህም ብሎ ሲጠይቃቸው አሁንም በድጋሚ ተሰብሳቢ ሁሉ እጁን አወጣ። ምክንያቱም የተጨመደደውን ያን ብር ለመቀበል ሁሉም ፈልጓል። ቆይሽ ያለና እንደገና በድጋሚም ደግሞ ይህን ብር ወሰደውና መሬት ላይ ጥሎት በጫማው ረጋገጠው። ከዛም በኋላ ይህን የረገጠውን ብር አነሳውና ይህን የቆሸሸና የተረገጠን ብር አሁን ማን ይወስዳል ብሎ አሁንም ድጋሚ ሶስተኛ ጥያቄን ጠየቃቸው። አሁንም የቀረ ሰው አልነበረም። ሁሉም ይህን ብር ለመውሰድ እጁን አነሳ። ከዛም በኋላ ይህ ተናጋሪ እንደዚህ አላቸው፣ አያችሁ ወዳጆቼ፣ አያችሁ ይህን ብር ምንም ያህል ብረግጠው፣ ጭቃ ውስጥ ብጥለው፣ ምንም ያህል ብጨመድደው ብርነቱን አይለቅም፣ ዋጋውን አይቀንስም። እናንተም ደግሞ ይህን ገንዘብ ለመውሰድ ያላችሁ ፍላጎት ፈጽሞ አልተቀየረም። ይህ ብር ቆሸሸ እንጂ ዋጋው ዝቅ አላለ። ይህ 100 ብር ተጨማደደ፣ ተረገጠ እንጂ 100 ብርነቱን አልቀየረም። ይህ ብር ምንም ያህል ቢቆሽሽ፣ ምንም ያህል ቢጨማደድ 100 ብርነቱን አይለቅም። በህይወት ውስጥም ስንኖር በጣም ብዙ ፈተናዎች ሊገጥሙን ይችላሉ። በህይወታችን ውስጥ የተሳሳተ ውሳኔ ወስነን አሁን ያልሆነ ቦታ ራሳችን ልናገኝ እንችላለን። ይህኔ አሁን እኔ አረባም፣ አሁን እኔ አልጠቅም የሚለውን አይነት አባባል ልንናገር እንችላለን። ይህን ስንናገር አሉታዊ አስተሳሰቦች አይምሯችንን ይቆጣጠራሉ። መቼም ቢሆን መገንዘብና መርሳት የሌለብን ነገር እንደ ሰው ልጅ ዋጋ፣ ክብርና ዋጋ ያላችሁ መሆናችሁ ልትገነዘቡ ይገባል። እንደዛኛው ብር ያ ብር ቢወድቅም በጭቃ ውስጥ ቢረገጥም ዋጋነቱን አልቀነሰም። የሰው ልጅም ቢፈተናል፣ ይወድቃል፣ ዛሬ ሊያጣ ይችላል። ነገር ግን ሰውነቱን፣ ክቡርነቱን ፈጽሞ ሊያጎድልበት የሚችል አንዳች ነገር የለም። ብንወድቅም አጓራችንን አራክፈን እንነሳለን እንጂ እዛው ወድቀን እዛው ከአፈሩ ጋር ተላምደን አንቀርም፣ እንነሳለን። ለጉዟችን ደግሞ ስንቅ የሚሆነንን ኃይል አግኝተን እንነሳለን። ምክንያቱም ዋጋችን እንደዛኛው ብር ነው፣ መቼም ቢሆን አይቀንስም፣ እዚያው ወድቀን አንቀርም ብሎ ተናገራቸው። ከብዙ ዓመታት አገልግሎት በኋላ አንድ አናጺ ለአሰሪው ብዙ ዓመት ሰራው፣ እኔ አሁን ጡረታ ወጥቼ ጊዜን ከቤተሰቦቼ ጋር ማሳለፍ እፈልጋለሁ ብሎ አለው። ምክንያቱም ደግሞ ይህ አናጺ ከጠንካራ ሰራተኞቹ መካከል አንዱ ስለነበረ ስራ ሊያቆም መሆኑን ይሄ አሰሪውን ሲሰማ ሀሳቡን ሊያስቀይር ቢፈልግም ሀሳቡን ሊያስቀይር እንደማይችል ተገነዘበ። እባክህን እንደው ከመሄድ በፊት አንድ የመጨረሻ ቤት ሰርተ ውለታ ውለልኝ፣ ስራህን ብትሰናበተኝ ደስ ይለኛል ብሎ አለው። ይህን አናጺው የዚህም ቤት ስራ መስራት ቢጀምርም ግን በሙሉ ልቡና እንደ ድሮ ባለው ተነሳሽነት ለመስራት ግን ፈቃደኛ አልነበረ። እንደው አላልቅ ብሎት በጣም የድረስ የድረሱና ተፍትፎ ካጠናቀቀ በኋላ ግንባታው ካጠናቀቀ በኋላ አሰሪው የተሰራውን ቤት ለማየት ወደዚህ ስፍራ ይመጣል። ቤቱንም ካየው በኋላ ከኪሱ ውስጥ አንድ ቁልፍ አውጥቶ በልንካ ወዳጄ፣ ይህ ላንተ ነው። ይህም ምክንያቱም ደግሞ ለረጅም ጊዜ አገልግሎት የምሰጥ ስጦታ ነው አለ። የዚህን ጊዜ አናጺው ክው ብሎ ቀረ። አናጺውም በልቡ ምን አለ ቤቱን በደንብ አድርጌ በሰራሁት ኖሮ፣
ምን አለ በደንብ ሰማምሬ ይሄን ቤት ገንብቼ ቢሆን ኖሮ የኔ መሆኑን ባውቀው ኖሮ በማለት በቁጭት ውስጥ ሆኖ ይህን ቁልፍ ተቀበለ። አያችሁ ወዳጆቼ፣ እኛም እንደዚሁ ነን። በየዕለቱ በምናደርጋቸው ነገሮች የራሳችንን የወደፊት ሕይወት እያነጽን ነው። ግን ደግሞ ምን ያህላችንን አቅማችን የፈቀደ ያህል እየሰራንና እየተጋን ያለ ነው? በደንብ ሳንሰራ ብዙ ገቢ ማግኘት እንፈልጋለን። በደንብም ደግሞ ሳናጠና በጣም ጥሩ ውጤት ማግኘት እንፈልጋለን። ራሳችንን ሳንጠብቅ ታመን አልጋ ላይ ስንወድቅ እንደነግጣለን። መጀመሪያ ሳንጠነቀቅ የሆነ ነገር ሲደርስብን እናዝናለን፣ እንከፋለን። ልጆቻችንን ጎትጉተን ሳናሳድጋቸው ሲያጠፉ እየቀጣን ሳናሳድጋቸው በኋላ ላይ ግን እነሱ ሳይታዘዙን ስትቀሩ ራሳችንን የምንኮንንበት ሁል ጊዜም ካለፈ በኋላ እንደዚያ ቢሆን ኖሮ እንደዚያስ ባደርግ ኖሮ እያልን በቁጭት ቃል እንነጋገራለን። እንዲህ ቢሆን ኖሮ እንላለን። ነገር ግን አንድ ነገር ልብ በሉ፣ ወደኋላ መመለስ ፈጽሞ አይቻልም። ወደኋላ መመለስ የለም። ሁላችንም የወደፊት ህይወታችን አናጺዎች ነን። ህይወታችንን የምናንጸው ደግሞ በየቀኑ በምናደርገው ነገርና በምንወስነው እያንዳንዱ ውሳኔ ነው። እንክርዳድ ዘርተን ስንዴ መጠበቅ አይቻልም። በማስተዋል በመኖር ህይወታችንን እያንዳንዱን ቀን ለመኖር ለራሳችን ቃል መግባት ይኖርብናል። ብዙ ባይኖረውም ባለው ነገር ተደስቶና አመስግኖ የሚኖር አንድ አፍሪካዊ ገበሬ ነበረ። አንድ ቀን በአካባቢው የሚኖር ሌላ ሰው የገበሬው ቤት መጥቶ በወሬ መሃል እንደዚህ ብሎ ይጠይቀዋል። አውራ ጣትህን የሚያክል አልማዝ ቢኖርህ የራስህ ከተማ ይኖርህ ነበር። የእጅህን ጭብጥ አልማዝ ቢኖርህም የራስህ ሀገር ይኖርሃል ማለት እኮ ነው ብሎት ይሄዳል። ይህን ሲሰማ ገበሬው እንቅልፉን ተኝቶ ማደር አልቻለም። ሲያወጣና ሲያወርድ ይህ ሰውዬ የተናገረውን ነገር እያብሰለሰለ ያድራል። ገበሬውም በጠዋት ተነስቶ እርሻውን ሽጦ ቤተሰቦቹን ደግሞ ለሌላ ሰው አደራ ብሎ አልማዝን ፍለጋ ወደ ሌላ ሀገር ጥሏቸው ይሄዳል። ከዛ በኋላ ከሀገር ሀገር ይንከራተታል። የፈለገውን አልማዝ ግን ሊያገኝ አልቻለም። በመጨረሻም ብዙ ደግሞ ተጎሳቅሎ መንፈሱ ተሰብሮ ተስፋ ስለቆረጠ ራሱን አጠፋ። የእርሱን እርሻ የገዛው ሰው አንድ ቀን እርሻውን አቋርጦ የሚያልፍ ወንዝ ዳር ላይ ከብቶቹን ውሃ ሲያጠጣ አንድ የሚያብረቀርቅ አለት ይመለከታል። ይህ አለት ጠቃሚ ነው ወይም ደግሞ ጌጥ ነው ብሎ ወደ ቤቱ ወስዶት ያስቀምጠዋል። የመጀመሪያውን ገበሬ ስለ አልማዝ የነገረው ሰው አሁን ደግሞ ወደዚህ ገበሬ ቤት መጣና ለመሆኑ ይህን መሬት የሸጠልህ ገበሬ ተመለሰህ ብሎ ይጠይቀዋል። ይሄኛው ገበሬም አይ አልተመለሰም፣ ምን ነው ጠየቅኝ ብሎ መልሶ ይህን ሰው ይጠይቀዋል። ይህም ሰውዬ አልማዝ ማለት እኮ ይኸው አንተ አግኝተ እዛ ጋ ያስቀመጥከው እኮ ነው። አልማዝ አገኛለሁ ብሎ እኮ ነው ቤተሰቡን ለአደራ አሳልፎ ሰጥቶ መሬቱን ለአንተ ሽጦል ወደ ሩቅ አገር የሄደው ብሎ ይለዋል። አሃ ይሄ አልማዝ ነው ማለት ነው፣ እንደዚህ አይነትማ በግቢው ሞልቷል፣ ና ላሳይ ብሎት እስከ ዛሬ አያውቀው የነበረውን አልማዝ አሳየው ይባላል። ወዳጆቼ በዙሪያችን ብዙ እድሎች አሉ። ርቀን መሄድ ላያስፈልገን ይችላል። ከኛ የሚጠበቀው አይናችንን ከፍተን በማስተዋል መጓዝ ብቻ ነው። አጋጣሚ ስናገኝ ሐሳቦቻችንን ወደ ሥራ ለመቀየር ቁርጠኝነትና ድፍረት ያስፈልጋል፣ ሊኖረንም ደግሞ ይገባል። ለዛሬ የማካፈላችሁን የመጨረሻ ታሪክ ልንገራችሁ። አንድ ትንሽ ወንድ ልጅና ሴት ልጅ አብሮ ይጫወቱ ነበረ። ልጁ ደሳስ የሚል ብዬዎች ነበሩት፣ ልጅቷ ደግሞ ጣፋጭ ከረሜላዎች ነበሯት። ወንድ ልጁም የኔን ብዬዎች ልስጥሽና ያንቺን ከረሜላዎች ስጭኝ ይላታል። ልጅቷም በመቀየሩ ሀሳብ ትስማማለች። ልጁም ትልልቅና ቆንጆ የሚባሉትን ብዬዎች ደብቆ አስቀርቶ ሌሎችን ብዬዎች ይሰጣታል። ልጅቷ ግን ቃል እንደገባችው አንድም ነገር ሳታስቀር ያሏትን ከረሜላዎች ሁሉ ትሰጠዋለች። ያን ቀን ማታ ልጅቷ መልካም እንቅልፍ ተኝታ አድራለች። ልጁ ግን እኔ ደብቄ ቆንጆ ብዬ እንዳስቀየሁት እርሷም የሚጣፍተውን ከረሜላ አስቀርጣ ይሆን እንዴ የሚለውን ሐሳብ እያገላበጠ ያድራል።
ከሰዎች ጋር ባለን ግንኙነት በቀናነትና በሐቅ ነገሮችን ካላደረግን ሁሉም እንደ ራሳችን እየመሰለን ሌሎችን ሁሌ በጥርጣሬ አይን እያየን ሰላማችንን እናጣለን፣ የሌሎችንም ሰላም እነሳለን። ሰው ዞር ባለ ቁጥር ስለ እነሱ የምናወራ ከሆነ፣ ሰው ተሰብስቦ ባየን ቁጥር እያሙኝ ይሁን ብለን የምንንከነከን ከሆነ ሌባ እናት ልጇን አታምንም እንደሚባለው የሚሆነው። ውድ ተመልካቾቻችን የዛሬው መልእክታችን ይህን ይመስል ነበረ። ለቤተሰባችን አዲስ ከሆናችሁ ሰብስክራይብ አድርጉ። እንዲሁም ደግሞ በየጊዜው የምንለቃችሁ መልእክቶች እንዲደርሷችሁ አጠገቡ ያለችውን የደውል ምልክት ተጫኑ። እስኪ ይህም ቪዲዮ ላይክ አድርጉት፣ ደግሞ ጠቃሚ ነውና ለጓደኞቻችሁም ሼር አድርጉልን። ቸርን ሰንብት።